ሳናቀው በጣም ብዙ ቦታ እንድንሄድ አደረገ። ትልልቅ ቦታዎች የሚባሉት ላይ ታላቅ ሩጫ አይነት ፕሮግራም ከሚያዘጋጁት ጋር ምናምን የመስራት እድሉ ነበረ። በጊዜው ደግሞ ንግድ ፍቃድ ሁላ ነበረ ያንን ለመስራት። ስለዚህ እኛ ሌሎች እንደዛ ከሚሰሩት የተሻለ ፍላጎት ነበራቸው ከኛ ጋር ለመስራት፣ ትረስት ማድረጉም ስለነበረ ማለት ነው። ስለዚህ ለአምስት ነበር የጀመርነው። እስከ 2010 ድረስ አንድ ላይ ሄደናል፣ ግሩፕ ኤግዚቢሽን አንድ ላይ በማቅረብ እንደዚህ የተለያዩ እንትኖችን አብሮ በመስራት እስከ 2010 ድረስ ቀጥለናል። ግን ሁለት ዓመት ነበር አቢሲኒያ የተማርኩት። የመጀመሪያው ዓመት ተማርኩኝ፣ ከዛ ተፈሪ መኮንን ትምህርት ቤት እንዳለ አወቅኩ። አሁን ቴሜስ ነው የሚባለው፣ በቀድሞ ስሙ ነው ተፈሪ መኮንን። ወደ 6 ኪሎ አካባቢ የሚገኝ ትምህርት ቤት። እዛ ስሄድ የመጀመሪያው ዓመት ላይ የእኔ ነጥብ ማስገባት አይችልም ነበረ። ቴክኒክና ሙያ ትምህርት ቤት ነው፣ ግን መቀበል አይችልም። ከዛ ድጋሚ ኤግዛም ወሰድኩኝ ማለት ነው። ድጋሚ ኤግዛም ወስጄ ውጤት አሻሽዬ ስሄድ ግን የበፊት ነጥቡ ራሱ ማስገባት ይቻላል ተባለ። ካሪኩለሙ ተቀየረ ከአንድ ዓመት በኋላ ማለት ነው። ከዛ በኋላ እዛ ትምህርት ቤት ተማርኩኝ፣ 3 ዓመት ተማርኩኝ። ሜጀር ፔንቲንግ ነበር የጨረስ ነው እዛ ትምህርት ቤት። ከዛ በኋላ ወደ አለ ስነ ጥበብና ዲዛይን ትምህርት ቤት፣ እሱ ደግሞ የዲግሪ ፕሮግራም ነው የሚሰጠው። እዛ ነው የገባሁት። ግን እዛ ለመግባት 1 ዓመት የዲግሪ ፕሮግራም መወሰድ ነበረበት፣ ሌቭል ፎር ማለት ነው። ሜይ ቢ ቴክኒካል በጣም እንዳላደረገው እንጂ እሱ ሌቭል ፎር ለመውሰድ 1 ዓመት ኮርስ ወሰድም ማለት ነው። ድጋሚ ከ3ኛ ዓመት ግራጁዌት ካደረግም በኋላ ያ ኮርስ ግን ብዙ አዲስ ኮርስ አልነበረም። መጀመሪያ ቀድመን ክላስ ውስጥ የተማርነው ኮርስ ነበረ። ከዛ እሱ ስለዚህ አብዛኛውን ታይም ራሴ ስራ ላይ ነበር የምሰራው። የተወሰኑ ክላሶችን ብቻ ነበር እገባ ነበር። ከዛ በኋላ ነው አርት ስኩል የገባሁት ማለት ነው። እዛ አርት ስኩል 4 ዓመት ድጋሚ ተማርኩ። አርት ስኩል የነበረው ከባዱ ነገር ግን ምንድን ነው፣ አድቫንስ አድርጎ ለመጣ ሰው አክሰፕት አያደርግም ነበር። እንደ አዲስ ነበር፣ እንደ አዲስ ተማሪ የመግባት ቻንሱ አለ ልክ ከ12 ከመጡት ልጆች ጋር፣ ግን እንደ አዲስ ነው የምንጀምር። 4 ዓመት 2 ዓመት በቂ። ሌሎች ፊልዶች ላይ ስትሄጂ 2 ዓመት ብቻ ነው ከዲፕሎማ ወደ ዲግሪ የምትሄጁ እና ድጋሚ 4 ዓመት ተማርን። አይ ቲንክ ትምህርት ላይ ይሄ ሁሉ ጊዜ ግን ስቆይ ትንሽ ኦፕን ነበር፣ እንደ ሌላው ፊልድ አልነበረም። ይሄ ለምሳሌ ክላሶቹ ሀፍ ደይ ሊሆኑ ይችላሉ፣ ከዛ ደግሞ ወጠን የራሳችን እንሰራለን። ክላሱም ደግሞ በጣም ነፃ ስለነበረ እንደ ሌላው ፊልድ የሚያሰለች አልነበረም፣ ድግግሞሽም ቢኖረውም ማለት ነው። እና ትምህርት በዚህ አይነት መንገድ ነው የሄድኩት። ኦልሞስት 10 ዓመት ትምህርት ላይ 10 ከዛ አሁን ከወጣሁኝ 1-2 ዓመት ይሆነኛል፣ 12 ዓመት ማለት ነው። ስለዚህ አሁን ፉል ታይም ሰራ አለ። ስለዚህ አሁን ለሚሰሙ ፕሮግራም የሚሰሙ ሰዎች ሰው አንድ ሰዓሊ በስዕል ብቻ ኑሮውን መግፋት ይችላል? ከባድ ነው። ይሄኛው እንደሚሰራው ሰው ምርጫ ይወሰናል። ምክንያቱም ያለው ስትረግል ብዙ ነው ስነ ጥበቡ ላይ እዚህ ሀገር ማለት ነው። ምክንያቱም ብዙ ኢንፍራስትራክቸር የለም፣ ከማቴሪያል ሰፕላይ ጀምሮ ከኖሌጅ ፕሮዳክሽን ጀምሮ ምናምን ብዙ እጥረቶች አሉ። አንዳንድ ጊዜ ይህንን እጥረቶችን በደንብ ክሊር እንድታይ የሚያደርግሽ በሬሲደንሲ ፕሮግራም ወይ በኤግዚቢሽን ሌሎች ቦታዎች ላይ ያገኟቸው ኤክስፔሪንሶች በደንብ ያለውን ክፍተት እንዳስተውል አድርገውኛል። ስለዚህ የምርጫ ጉዳይ ነው ሁልጊዜ የሚሆነው። አንዳንድ ሰው ስትረግሉ ማድረግ ያልፈለገ ሰው ሌሎች አይነት ሙያዎች ውስጥ የገቡ አሉ፣ ማስተማር ላይ ሌሎች ቢዝነሶችም ላይ ተምረው የወጡ ሰዎች አሉ። ስለዚህ ትምህርት ቤት ውስጥ ብዙ ሰው ግራጁዌት ሲያደርግ አብዛኛው ሰው ፉል ታይም ኬሪየር ሆኖ አይቀጥልም። አንዳንዱ ሌላ ፊልድ ላይ ንግድ ላይም የሚገባ አለ ምናምን። ያ የምርጫው ጉዳይ ነው። ቻሌንጁን አክሰፕት አድርጎ እኔ የምፈልገውን ነው ላይ መድረስ እፈልጋለሁ ያለ ሰው አይ ቲንክ የፈለገበት መድረስ ይችላል። ያ ደግሞ እንደሚሆን ብዙ ጊዜ
የሚያሳዩሽ ሰዎች አሉ። ከፊት ለፊት የሚኖሩ ሰዓሊዎች ለዛ ጥሩ መልስ ይሆናሉ። የሚፈልጉትን ነገር እንዴት አቺቭ እንዳደረጉ ታያለሽ። ስለዚህ አክቲቭ መሆን ይፈልጋል፣ ሁልጊዜ መስራት ይፈልጋል፣ ሁልጊዜ ከሌላው ጋር ኢንጌጅ ማድረግ ይኖርብሻል። በምሰሪው ስራ ለምታምኝበት ነገር ደግሞ ምን ያህል ርቀት መሄድ እንደምትችል ራስሽን እንድታይ ደግሞ ያደርግሻል። ሌላ የምፈልገው የኢትዮጵያን የስዕል ኢንዱስትሪ ይታየዋለ ያለበት ስታትስ በፊት ከነበረበት በአኳል ምን ያህል ኤክስፖዘር አለ አዳዲስ ሳይሆን ኢትዮጵያ ውስጥ በስዕል ሙያ ለመቀጠል ብዙ ለውጦች አሉት በየጊዜው። ምንም እንኳን አሁንም ስነ ጥበብ በሌላ መንገድ እንኖራለን ኑሯችን ውስጥ ግን ስነ ጥበብ ግን ከማህበረሰቡ የራቀ ነው። ብዙ ስትራግሎች አሉት፣ ብዙ ቻሌንጆች አሉት። ግን ደግሞ በየጊዜው ደግሞ ብዙ ደስ የሚሉ ለውጦች ደግሞ አሉት። አሁን ብዙ ጠንካራ የሆኑ ኢንዲቪጁዋል የሆኑ ፕራክቲሶች አሉ። ወጣው በተለያየ ዓለም አቀፍ ዝግጅቶች ላይ ፕሮግራሞች ላይ የሚሳተፉ ትልቅ ሰዎች አሉ። ያ ደግሞ ጥሩ ነው፣ ምክንያቱም ብዙ ኢንተረስት ነው ወደዚህ፣ ብዙ አቅም ያላቸው ሰዎች ወደዚህ መጣው ኢንቨስት እንዲያደርጉ ጋለሪ እንዲከፍቱ ሌሎች ስፔሶችንም እንዲመርጡ ይጋብዛል። ያለን አንድ ትምህርት ቤት ስለሆነ ሁሉን ነገር ትምህርት ቤቱ ሊሰጠን አይችልም። መሰረታዊ ነገር ሊሰጥሽ ይችላል። ከዛ ውጭ ያለው ግን የራስ ጥረት ነው የሚሆነው። ኢንጌጅ ማድረግ ስትጀምሪ እና መሄድ ስትጀምሪ ኦፖርቹኒቲዎች አሉ፣ ኔትወርክ ማድረግ ስትጀምሪ ማለት ነው። ግን ቻሌንጆች አሉ። የትኛውም ዓለም ላይ እንደሚኖረው ቻሌንጆች አሉ። ውድድር አለ፣ ብዙ ሰዎች አሉበት ሙያ ውስጥ። ትምህርት ቤታችን ብዙ ተማሪዎችን ላይቀበሉ ይችላሉ በየአመቱ። ግን ደግሞ በየጊዜው ሰልፍቶት አርቲስቶችም ጠንካራ እየሆኑ ሲመጡ ታያለሽ። እና በጣም ለውጦች አሉ፣ የተሻሉ ለውጦች አሉ። አስቸጋሪ ነገሮችም አሉ የሚገጥሙ፣ ጋላሪ ጥረቶች፣ ቅድም ያወራነው ኢንፍራስትራክቸር ብዙ አለመኖር ሙያውን በደንብ እንዳያድግ ያደርገዋል። ግን ደግሞ ስቲል ትግሎች አሉ እዚህ ላይ። አብዛኛው ሰዓሊ ማድረግ ያለበትን አርጓል ብዬ አስባለሁ። ምክንያቱም ኢንዲቪዥዋል የሆነው ኢንዲቪዥዋል ስትረግል ላይ ነው ሊያተኩር የሚችለው። ከዛ ውጭ ግን ወደ በጣም ትልቅ ለውጥ ለማምጣት ኢንስቲትዩሽን ክሬት ማድረግ አለብን። ያንን ማድረግ እስካልቻለን ድረስ ደግሞ ብዙ ኢንዲቪዥዋል የሆኑ ሰዎችን ልንነክሳቸው አንችልም። እነሱ በራሳቸው በግላቸው ያመጡት ለውጥ ለብዙ በኋላ ላይ ለሚመጡ ሰዓሊዎች ለእኔም አስተማሪ ነው በጣም። ስለዚህ ብዙ ትምህርት ኢንፎርማል በሆነ መንገድ እናገኛለን ማለት ሀገር ውስጥ ያለው ያው ከነበረበት አድጓል። ግን ወደ አሁን የኢትዮጵያስ ሰዓሊያን የውጭ ኦፖርቹኒቲ አንተን ካለ ኤክስፒሪየንስ ወደ ውጭ ሄዶ የመስራት ወርክሾፖች ለመሳተፍ እና እነሱን ስለነሱ ኦፖርቹኒቲዎች እንዴት ይገኛሉ እና በማግኘትስ የተጠቀምከው ነገር? መጀመሪያ አይ ቲንክ ለዛ ኤክስፒሪየንስ እንዳየው በደንብ እድል የሰጠኝ ሶሎ ኤግዚቢሽን ለመስራት ሙከራ ካረኩ በኋላ ነው። እኔም ማስብ የነበረው ሶሎ ኤግዚቢሽን ለማዘጋጀት ስራዬን ብቻ መጨረስ ነበር የሚመስለኝ። እዛ ስራ ከጨረስኩ በኋላ ግን ጋለሪ ስፔስ ለማግኘት በጣም ቻሌንጅ ነበረው እና ብዙ እምቢ መባሎችም ነበሩበት ውስጡ። ያኔ ነው ኦኬ፣ ይሄኛው መንገድ የማይሆን ከሆነ ሌሎች ኦፕሽኖችን መጠቀም አለብኝ የሚለውን ጋለሪዎችን ኮንታክት ማድረግ የጀመርኩት በራሴ ማለት ነው። ከዛ በኋላ ነው የሚመጡት የነበሩት ምላሾች ናቸው ኦኬ ስራዬ መሄድ እንደሚችል እንድረዳ ያደረጉኝ ማለት ነው። ከዛ በኋላ ነው እነዛ የመላክ አፕላይ የማድረግ ውጤቶች አዳዲስ ሬሲደንሲዎችን እንድሳተፍ ምናምን እድል የሰጠኝ። ከዛ ግን እዛ ሬሲደንሲ ላይ ስትሄጂ አንደኛው ለምሳሌ ቅድም ያልኩት እንድትረጅ የሚያደርግሽ ኢንፍራስትራክቸሩ በደንብ መኖሩ ነው። እዚህ የምትፈልጊውን ነገር ታገኛለሽ፣ ከመጽሐፍ ጀምሮ ከማቴሪያል ጀምሮ ከስፔስ ጀምሮ
متفلقيون نجارش ما نورو يانشن مسرات متسبيون نجار سبورت يارجوت على بيتا كذا دمو عند أرتست دمو أنشن دمو كيريشن مياس أدبوت ميتال كأنسون ساترجي ليلوش نجارو تشيل تاجنيات شيء بروسسونا وتلقو نجارو هذه بروسسونا أنشن متفلقي بيت ميادر سيشن نا لاني زيانة برو يمجمرو إكزيبيشن مزيجيت بزونا قروشن يالون زيالون نقر برام باندرستاند دارد الدل ساتوني تلازي ليلوش سبيس وچالو ليلوش انترست وچالو مزي ودن نزامي هيد I think ترو عمارا چي مسلاني يمجمرو اسلام جمرو إكزيبيشن كنش بفارا يمجمرو إكزيبيشن يارا كوتن رفليكشن عندلاي A group exhibition number Yaragno. Kazami Balud Mechanisa Akal Safi Mechanisa Mesmeal, Yusafarusu, what is Akabavino Yanabero B2? Group exhibition number, not I'm Lenyatulik Nagar number. Nebegizulam Sarita Farimakon Tamari number Queen. Sarahula is a routing, Yuzavlam American Sara project, no Izanuta. Nana has a winner, exhibition Magreb. مفلق نبرة لسوستنا يقربنا يوسف سابوكسر كيدان جيتانا أني نبرنا يقربنا عندلا كذا سرعو تشون مني هلا سوال لغنا لنبيلو نبر كالكويت يارغنا كذا ماكسيموم سنت أسر أسر سرانا يسرانا كذا بروبوزا لنا انتنو تشون سعفن بايوغرافي من ستيتمنتو تشون منا سعفن كذا نسو نسو دينو أبلا يارغنا የግሩፕ ስለነበረ የግሩፕ በመናቀርብበት ሰዓት ላይ ብዙ ቻሌንጆች አልነበሩ ብዙ ቦታ ስንሄድ አክሰፕት የሚደረጉ ነበር ከዛ በየአመቱ ለሶስት አመት ቋሚ ነበር ኤግዚቢሽን ከ እስከ 2010 ድረስ በየአመቱ ተመሳሳይ ጊዜ ላይ ታህሳስ ላይ ታህሳስ አካባቢ ላይ በየጊዜው ይቀርብ ነበር እሱ ኤግዚቢሽን ማለት ነው ግን ደግሞ solo exhibition demo asfallagi no mekanyatum anchin yebelata more define emiyaregish no more practitioner devs ballo menged indisari edil yisetsha selezi esum demo menor neberebet sirawchu beyegizew yetshashalu simetu wede solo exhibition yer neberebacho na keza pawala betimirtin busy binhon wede solo exhibition tikrot argen neber ulachin የመጀመሪያው ኤግዚቢሽን ያ ነበር አንድ ላይ ያቀርብ ነው ከዛ በኋላ ሶሎ ኤግዚቢሽን ሌየርስ ኦፍ ላይፍ የመጀመሪያው ሶሎ ኤግዚቢሽን ነበር ግራጁዌት ካረኩኝ በኋላ የመጣ ኤግዚቢሽን ነው ግን ፕሮሰሱን የጀመርኩት ግን ከኮቪድ በፊት ነው ከኮቪድ በፊት ስራዎች ነበሩ ከዛ ድጋሚ ኮቪድ ጋለሪው ምን ብዙ ነገር ነበር ዝግ የሆነው በዛ ታይም እንደ አዲስ ነው ስራዎችን እየሰራው ከዛ ወስካ አንደበት በኋላ ይመስለኛል ኤግዚቢሽን ራሱ ይቀርቡ አመት አይሞላም ግን ለአመት የሚጠጋ ጊዜ ያህል ግን ስራውን ይጋ ነበር አሰም ታይም እኔ አራተኛ አመት ተማሪ ነበርኩኝ ከዛ ሶስት ጨርስ ተገጣጠመ ኤግዚቢሽኑ ሶሎ ማክረብ ቻልኩኝ ማለት ነው የተወሰነ በትናገር ስለ ሌየርስ ኦፍ ላይፍ እና የሱን ኮንሰፕት እና የአርት ፕሮሰሱን በተወሰነ ሼር ታደርግ እሺ أنا ብዙ ጊዜ አብስትራክት አርት ደስ ይለኛል ሞር ዴቭዝ አል ሞር ብዙ ነገር ኤክስፕሎር እንዳደርግ ቶት ፕሮሰሱ ራሱ ብዙ ነገርን እንዳይ እድል ይሰጠኛል ብዙ ነገር ውስጥ እንድገባ እድል ይሰጠኛል ከዛ ደግሞ ስዕል ስራ ሁሉ ጊዜ ሲነሳ መነሻው የተለያየ ሊሆን ይችላል አንዳንድ ጊዜ ከስሜት ሊሆን ይችላል አንዳንድ ጊዜ ከኮንሰፕት ሊሆን ይችላል የሚነሳው ስዕል ሌየርስ ኦፍ ላይፍ መጀመሪያ ሲመጣ ከዲጂታል አርት ነበር የመጣ ግቢ እንደገባን አብዛኛውን ታይም ለራሴ ስራዎች ጊዜ ስላልነበረኝ ስልክ ላይ እሰራ ነበር ልክ እንደ መዝናናት ነበር እነዛ ስራዎች ይሰሩ የነበረው አይዲያው ዲጂታል አርት ስለሆነ ሌየር ክሬት በማድረግ ነበር እምሰሪው ግን አንደኛው ደግሞ የኮንቴምፖራሪ አርት በኋላ ላይ እንመለስበት አለን አንደኛው ፓርቱ ደግሞ ሚዲየም ኤክስፕሎር ማድረግና ኦቨርላፕ ያደርጉ የተለያዩ ሌየርሶችን ክሬት ማድረግም ጭምር ነውና ይሄ የሌየርሱ ሐሳብ ነው ወደ ፔንቲንግ እንደወስደው እድል የሰጠኝ እዛ ላይ ዲጂታል አርት ላይ ያያዩዋቸው ነገሮች
ናቸው ወደ ቪዥዋልስ ይቀርማል ማለት ቪዥዋሊ ይቀርማል ማለት ነው ስራዎቹ ላይ ከዛ እነሱ ነው ወደ ማሰብ የጀመርኩት እነሱ ላይ ነው መስራት የጀመርኩት ፎርም ማለት ምን ማለት ነው ከዛ ደግሞ ፎርሞች እንዴት ነው አንደርስታንድ እምናረጋቸው ከዛ ደግሞ እነዚህ ፎርሞች ደግሞ እኛ በምን ኖራቸው ፐርሰናል ላይፍ ውስጥም በሚኖርን ደግሞ ሶሻል ሆነ ኢንጌጅመንት ውስጥም ደግሞ እንደዛ አይነት ፎርሞች አሉ። በየግላችን የሚሰጠን ፖዚሽን ሊኖር ይችላል አብረን በምንገናኝባቸው ሁኔታዎች ውስጥ ማለት ነው። እዚህ ሌየርስ ኦፍ ላይፍ ሞር በጣም ዋይድ የሆነ ቶፒክን ኤክስፕሎር እንዳደረግ እድል ይሰጠኛል እና ከዛ አንጻር የመጣ አንድ ሙከራ ነው እነዛ ስራዎች ማለት ነው። ግን ደግሞ ብዙ ጊዜ የምሰራው ስራ ግን አንደኛው ስራ ቀጣይ ለሚመጣው ስራ ብዙ ጊዜ እንትን ያደርግልኛል እንደ ግብአት ይሆናል። ከነዛን ስራዎች ውስጥ ያው የሸካቸው ስራዎች ይኖራሉ። ግን ከመጀመሪያውም እንዴት ነው ለአንድ ስዕል ስራ እንዴት ነው ዋጋ የምታወጣለ? ዋና ስም ለዋጋ ለማውጣት ቫሊዩ የሚያሰጠው ነገር ምንድን ነው? ኦኬ ፕራይስ ላይ መጀመሪያ ሳውጣ ፍሬንድ አብሮኝ አጠገብ ያሉትን ሰዎች ነበር ያየሁትኝና ብዙ ምክንያታዊ አልነበረም። ረጅም ጊዜ እንደውም ምክንያታዊ አልነበረም ማለት ይቀላል። አብሮ አጠገብ ያለው ሰው ነው ዋጋ የምታየው። በአንድ በኩል ግን የተሻለው መንገድም ደግሞ እሱ ነው። ምክንያቱም እዚህ እስካለሽ ድረስ ማየት ያለብሽ ባንቺ አሰራር ዙሪያ ያሉ ሰዎች ወይም ደግሞ ባንቺ ካሪየርሽ ይኖርሻል አይደል? ኤግዚቢሽን፣ ሬሲደንሲ የተለያዩ ካሪየር ይኖርሻል እና በዛ ደረጃ ያ ስራ በስንት ይሸጣል የሚለው ይታወቃል። ወይም ደግሞ የተወሰኑ ቦታዎች አሉት። እነሱን ነው እንደ ዋጋ መነሻ አድርገሽ የምትወስጂው ማለት ነው። ከዛ ደግሞ ካልኩሌት ማድረግ ምን ይቻላል። ግን ካልኩሌት የሚደረግበት መንገድ ትንሽ አንዳንድ ጊዜ ዋጋው ከመሸጥ ካለበትም ሊጨምር ይችላል። እዚህ ዋጋ ላይ አንዳንድ ጊዜ የምትሄጅበት የስራ ፕሮሰስ የምታወጪው ለስራው የምታወጪው ማቴሪያል ከዛ ደግሞ ስራውን ለመስራት የሚፈጅብሽ ጊዜ አለ። በዛ ጊዜ ውስጥ ደግሞ የምታወጫቸው ሌሎች ተጨማሪ ወጪዎች ይኖራሉ። ከማቴሪያሉ ውጭ ራሱ ስትኖር የምታወጫቸው ወጪዎች አሉ። እነዚህ ሁሉ በስዕሉ ዋጋ ላይ እንትን ያደርጋሉ። ስዕሉን ከፍና ዝቅ ያደርጉታል ፕራይሱን። ግን ፌር የሆነ ፕራይስ ማውጣት ሁልጊዜ ጥሩ ነው። በጣም ያልተጋነነ የለም። ኮንሽስ ሆኖ ማስተዋል ይፈልጋል። አንዳንድ ጊዜ ፕራይስ ሲወጣ ከጓደኛ ላለማነስ ወይ ደግሞ እሱ እንደዚህ ከሸጠ እኔም እሸጣለሁ በሚል ብዙ ጊዜ ፕራይሶች ይወጣሉ። ግን ይገባኛል ለምንለውን ፕራይስ ማውጣት ጥሩ ነው። ምክንያቱም ፕራይስ እኛ ፕሮግረስስ ካደረግን ድረስ በካሪየራችን እያደገ ይመጣል። ቫሊዩ የሚቀንስ አይደለም፣ ቫሊዩ እየጨመረ ይመጣል። እንደውም ብዙ ጊዜ አድቫይስ የሚደረገው ለካሪየርሽ ራስሽ ላይ ኢንቨስት የምታደርጊ መጀመሪያ ስለዚህ ፕራይስ በሚወጣበት ሰዓት ላይ ሞር የራሳችንን ካሪየር ማየት ከዛ ስራው ይገባዋል የሚለውን ፌር ፕራይስ ማውጣት የተሻለ ነው። ይሄ ኮምፒቲሽን ውስጥ ከመግባት በፊት ማለት ነው። ከዛ ደግሞ ሁልጊዜ ካሪየራችንን እያሳደግን መምጣት ፕራይሱ እያደገ እንዲሄድ ያደርገዋል። በዛ ላይ የሚሰራበትን ማቴሪያልም ጭምር ስራውን የምንሰራበትን መጠን ጭምር ለዋጋው አስተዋጽኦ ያደርጋል ብዙ ጊዜ። ስለዚህ ይሄ ነው የሚባል ስፔሲፊክ አድርጌ ፕራይስ ለማውጣት ይሄን ነው ማድረግ ያለብሽ አልልሽም። ግን በጣም መሰረታዊ ነገር አንሳ ካልሽን ላነሳ የምችለው እኛ ያለንበት ሰዓሉ ያለበት የሚገኝበት ቦታ በስራው ማለት ነው። ከዛ ደግሞ የሰራው ስራ በማስተያየት ፌር የሆነ ፕራይስ ማውጣት ቀላል ነው። እንትን ፕራይሲንግ ላይ ማለት ነው ከማቴሪያል ካወጣሁና ውጪ ይሄ የክሪኤቲቭ ቫሉስ ይገባል። ግን የክሪኤቲቭ ቫሉ መጠን የለውም። ለምሳሌ ማቴሪያሎች ኮስቶቹ ይታወቃል። ለምሳሌ ለእነሱ ሁለት እጥፍ እያደረግሽ ልታውጪ ትችላለሽ ዋጋ። ግን አንቺ ክሬቲቭ ነኝ የምትይበት መጠን ግን ማንም ሰው አያውቀውም እና አንዳንዴ ሊበዛ ይችላል። አንዳንድ ሰው ፌር ላይሆን ይችላል። ለሱ ነው ካሪየራችንን ማየት አስፈላጊ የሚሆነው ማለት ነው።
ምክንያቱም ደግሞ ጥሩ በሰራን ቁጥር ብዙ ነገሮችን ነው የምናገኘው አንድ መልኬው እሱ ሊሆን ይችላል የክሪሚናል ክሬቲቭ ነን የሚለውን ቫልዩ ለማድረግ የለም ብዙ ጊዜም ይወሰዳል ይሄ ሰክሰስ የምናደርጋቸው ነገሮች እንደ ቫልዩ መልኬያ ተደርገው ይወሰዳሉ አጨቃጨቂ ቢሆንም እሱም አንድ መንገድ ነው ስለዚህ ያንን ሳናደርግ ፕራይስ ይሄ ይገባኛል ማለት ፌር ላይ ሆን ይችላል ስራውም ጥሩ የሆነ ማለት ነው አንዳንዴ